ያው ጥርሱን አይኔ ውስጥ ይያየ ጮህ ወጣል ውጣ በል የመጨረሻ በል ውጣ ውጣ ዘ በል ውጣ በል ውጣ ህይወት እንዳገኘ ባላክ ምረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ በአይነቱ የተለየ ሰማያዊ ፍቅር ይዞኛል ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል ማን ነው ስምህ ኃይሉ ኃይሉ ከየት ከተማ መጣ ከቀርሳ ነው የመጣሁት ቀርሳ ማለት የት አካባቢ ነው ሲቀርሳ አርሲ ቀርሳ እሺ ለምንድን ነው ወደፊት ለፊት የመጣው? ወደፊት ለፊት የመጣውት ሁለት ሰዎችን ይቅርታ ልጠይቅ። ማንን? ባለቤቴንና የባለቤቴን ቤተሰቦች። ለምን? ማለት እኔ ያው በሰው ቤት ነው ያደኩት። ረዳትም ሆኜ ሹፌርም ሆኜ ሳገለግል በጣም እናደር ነበር፣ በሳጭ ነበር፣ በጣም ቁጡ ነኝ። እና ምናልባት ይሄ ልጅ የሚናደደው የሚበሳጨው የሰው መኪና ስለሚነዳ ይሆናል። ስለዚህ አንድ ነገር እናድርግ ብለው የባለቤቴ ቤተሰቦች የሆነ ነገር ወሰኑ ማለት ነው። ምንድነው? እስቲ ያለ ምን ያክል ነው ወይ አይሱዙም ቢሆን እንግዛልና ባለ ላይ ጨመርና ስራ ተባልኩ ማለት ነው። እሺ ብዬ ባለ ላይ ተጨማምሮ 800 ሺህ ብር ሞላልኝ ማለት ነው። የባለቤቴ አባት የባለቤቴ አባት አዎ የባለቤቴ 800 ሺህ ብር አወለደህ ታዲያ አልዳረልህም እኮ ልጁንም ሰጥቶ 800 ሺህም ጨምሮ እሺ ከዛ ባንክ ያለበት ምናምን ነበረ 800 ሺህ ብር ተሞላልኝ ባለ ላይ ተጨማምሮ ደና አቋም ያለው የፊሳር መኪና ገዛው ማለት ነው። ከዛ በኋላ መስራት ጀመርኩኝ። ደና ይርኩ ያለ በመሃል የበጠበጠ ይመጣ ማለት ነው። ምንድነው ለአንድ ጊዜ ለጓደኛ የሰጠውኝና መኪናውን ሰው ገጨብኝ ማለት ነው። ሰው ሲገጭ ጓደኞቹ ሁሉ በቃ በኔ በመግዛትና ሹፌሮች እንዳለ በቃ ተቀይረውብኛል ማለት ነው። ይናደዱብኛል ማለት ነው። እና በዛ ሰዓት ለጓደኛዬ ሰጥቼው መኪና ማን ነው ሰው ገጨ ማለት ነው። የነጭ ጻሊ ገጨብኝ ማለት ነው። እና መኪና ውስጥ የኔ ፋይል ነው የተገኘው። እና ፖሊሶች ፈለጋ ቀጠሉ ማለት ነው። እኔን ፈለጋ ሲቀጥሉ የህግ አማካሪ ሳማከር ረዳትና በነጋዴ የነበረ ሰው ካለ ሁለቱ ይመስከሩልና ነፃ ወጣ፣ ከዛ ሹፌሩን መፈለግ ይጀምራል አሉኝ ማለት ነው። ከዛ በኋላ እኔ ሁለቱን አስመስክሬ መኪናውን በሳምንቱ የልጅቷ የሟች ቤተሰብም መልካም ሰዎች ስለነበሩ ያን ያህል እንትን አላሉም። እርቄን ምናምን ሁሉ ነገር ፈጽሜ መኪናውን ይዤ ልወጣ ፖሊስ ጣቢያ ሲሄድ አንዱ ከየት መጣ ሳይባል የህግ አካል ነው ገብቶ መጥቶ አፈፍ አድርጎኝ እስር ቤት ጨመረኝ ማለት ነው። የሚያወጣን ወንዳ ያለው ብሎ ማለት ነው። ከዛ በኋላ እኔ ያሳደጉኝ ቤተሰቦች ነበሩ እና ትንሽ አቅም አላቸው እና ከዛ በኋላ እንደዚህ እንደዚህ ብዬ ወደ እነሱ ደወልኩ ማለት ነው። ከዛ በኋላ ስደውልላቸው እነሱ በውጭ መከራከር ጀመሩ ማለት ነው። እኔ እስር ቤት ሆኜ እንደዚህ እንደዚህ እያለ በስራው ችግር ገጠመ። አዎ። ለምንድን ነው ታዲያ ባለቤትን የምታሳዝናት? ማለት ያው እናደዳለሁ በሳጫለሁ። ቤት ውጪ ስመጣ ደና የኔ ፍቅር የኔ ማር ምናምን እንባባልና እቤት ስገባ እንጣላለን ማለት ነው። ወይ በር ለመክፈት ስትዘገይብኝ ወይ በሆነ ነገር በሳጫለሁ እና አገራታለሁ ማለት ነው። ቆይ ይችላል በቃ በማይረባ ነገር ማለት ጉር ቤት ሄዳ ትቆያለች። አይ እንደዛ እንኳን ባህሪ የለባት። በቃ ሜሪ የልጆቼ እናት የልጆቼ የአሮን የሙሴ እናት የኔም እናት እና ሰለሞንን እና ኑኑዬን ቅርታ ማለት እፈልጋለሁ። እናትና አባቶቻ ናቸው። ማንም ያላደረገውን ነገር ነው ያደረጉልኝ እና በጣም ወዳችኋለሁ፣ አከብራችኋለሁ። ስላሳዘንኳችሁ ይቅርታ አድርጉልኝ።
ያው ጥርሱ ነይ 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 ዘይን ውስጥ አይኔ ውስጥ ይያየ አይኔ ውስጥ አይኔ ውስጥ ይያየ አይኔ ውስጥ ይያየ ጮቶታል ውጣ በል የመጨረሻ በል ውጣ ውጣሳ በል ጮታ ፓሉታ ህይወት እንዳገኘ ባላክ ምረት እንዳረፈሰው በክንፎቹ ጥላ ተሸሽጌ እዘምራለሁ በአይነቱ የተለየ ሰማያዊ ፍቅር ይዞኛል ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል አይደል አጋጣሚ የአምላክ ፍቅር ነው እንደ አይነቱ ሰው አጥቦን ጀደረገው አወራ ዘረጋለች በሰላም ጌታ ጨለማ ይገፎ ስራ ለር በፈታ ኬት ከተማ መጣ ካርሲ ቀርሳ ካርሲ ቀርሳ ባለት ዳር ነህ? ባለቤት ደና ነች? ደና ነች። ልጆች አሉ? ስንት? ሁለት አሉ። ደና ናቸው? ደና ናቸው። ስራስ? ስራ ሹፌር ነኝ። እሺ። ግን ምንም ሰላም የለንም። ከውጪ ሰላም እንባባልና ቤት ስገባ እንጣላለን ከሷ ጋር ማለት ነው። አሁን ራስ ተጣልተን የመጣነው። አሁን ግን ወይ ትዳርህን ምረጥ ወይ ዮናታን ጋር ደርሰህ መልካም ወጣት ተምረና አለችኝ። እስቲ ለመጨረሻ ጊዜ ብዬ መጣሁኝ ማለት ነው። እናንተ ደካሞ ሸክማችሁ የከበደ ወደኔ ነው አለ ጌታ። እኔ ማሳርፋችኋለሁ አለ። እሱ የህይወት ውሃ ነው። እሱ የህይወት እንጀራ ነው። የህይወት ውሃ ነው፣ የህይወት እንጀራ ነው ኢየሱስ የሚል ሰው በደንብ አድርጎ ያጨበጭባል። በል እጆች ከፍ አርግማ፣ ሁለት እጆች ወደ ላይ ከፍ። እኔ ምለውን ከኔ ጋር በል። ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ ስለፈታኸኝ ነፃ ስላወጣኸኝ አመሰግናለሁ። ከእንግዲህ በኋላ ላንተ ብቻ እሰግዳለሁ። አንተን ብቻ አመልካለሁ። አንተ ብቻ ትገዛኛለህ። ሌላ ማንም አይገዛኝም። አጨብጭቡለት በደም ሶዳጂ ፍቅሩ ልቤን ገዝቶት ሰላም ፈሶት